የአዲስ አበባ ከንቲባ የሆኑት ወይዘሮ አዳነች አበበ ከስልጣን እንዲነሱና ለህግ እንዲቀርቡ አብን ጠየቀም። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አበበ መጋቢት 5/2015 ዓ.ም ለአዲስ አበባ ከተማ አስተዳደር ምክር ቤት ባቀረቡት ሪፖርት ከአንዳንድ ክልሎች የሚደረገውን ከፍተኛ ፍልሰት መንግስትን በመጣል በኃይል ስልጣን ለመቆጣጠር ያለመ ነው በሚል የዘር ፍጅት በሚመስል ጥሪ ያስተላልፉ ሲሆን ይህንን ተከትሎ መንግስት አዳነች አበበን ከስልጣን አንስቶ ለህግ እንዲያቀርብ አብን መጠየቁ ታውቋል። ራዕይ ለኢትዮጵያ የተባለ ድርጅት የትግል ጥሪ ማቅረቡ ታወቀም። ኢትዮጵያን እያናወጣት ካለው አደገኛ የፖለቲካ ቀውስ ለመውጣት የህልውና ትግል ጥሪ ማቅረቡን ራዕይ ለኢትዮጵያ አስታወቀም። የጤፍ ዋጋን በተመለከተ በመዲናችን አዲስ አበባ የተሰማ መልካም ዜና አለ። እሱንም ወደ እናንተ የምናደርሳችሁ ይሆናል። በኦሮሚያ ክልል አሁንም የሙስናና የዘረፋው ሁኔታ እንደቀጠለ እንደሆነ እየተነገረ ነው። በተለይም በአሁኑ ሰዓት በኦሮሚያ ክልል የተሽከርካሪ ፍጥነት መገደቢያ ገጠማም ያለ አግባብ ለአንድ ሰው ተሰጥቷል በሚል ቅሬታ እየተነሳ እንደሆነ ተሰምቷል። ይህንንም በትንታኔያችን ይዘነዋል ወደ እናንተ የምናደርሳችሁ ይሆናል። አድማጭ ተመልካቾቻችን እስከ ፍጻሜ ድረስ አድምጣችሁ ሀሳብ አስተያየታችሁን እንድትሰጡን በአክብሮት እየጠየቅን መረጃዎቹን ከዚህ እንደሚከተለው ወደ እናንተ የምናደርሳቸው ይሆናል። በኦሮሚያ ክልል የተሽከርካሪ ፍጥነት መገደቢያ ገጠማ ያለ አግባብ ለአንድ ሰው ተሰጥቷል ሲሉ ቅሬታቸውን አሰሙ። ከፍጥነት ወሰን በላይ በመንዳት የሚደርሰውን የትራፊክ ጉዳት ለመቀነስ በተሽከርካሪዎች ላይ የፍጥነት መገደቢያ መሳሪያ እንዲገጠም መወሰኑን ተከትሎም በፌዴራል መንግስት ፍቃድና የብቃት ማረጋገጫ የተሰጣቸው አቅራቢዎች ለኦሮሚያ ክልል እንዲያቀርቡ የገበያ ገደብ እንደተጣለባቸው ለአዲስ ማለዳ ተናግሯል። በዚህ ዙሪያ ላይ የተሰማሩ ነጋዴዎች የመሰረቱት ኢትዮ መላ የተሽከርካሪዎች ፍጥነት መገደቢያ መሳሪያ አስመጥቶ መግጠም ዘርፍ ማህበር ለአዲስ ማለዳ እንደገለጹት ከሆነም በኦሮሚያ ክልል 17,000 ተሽከርካሪዎች የፍጥነት መገደቢያ እንዲገጠምላቸው ተወስኖ ከህግ አግባብ ውጪ ለአንድ ግለሰብ ተሰጥቶ ሌሎች በነፃ ገበያ እንዳይሳተፉ ተከልክሏል ሲሉ ገልጿል። የክልሉ ትራንስፖርት ቢሮ በክልሉ የሚገኙ የተሽከርካሪ ባለንብረት ማህበራት የፍጥነት መገደቢያ መሳሪያ ከአንድ ግለሰብ ጋር ውል ገብተው እንዲያስገጥሙ ትዕዛዝ በመሰጠቱ ውል እንዲገቡ አድርጓል ተብሏል። ቢሮ ማህበራቱ ከአንድ ግለሰብ ጋር ውል እንዲገቡ የተደረገው ዋጋው ጭምር በመወሰን በማስፈራራት መሆኑን ማህበሩ ገልጿል። ከማስፈራሪያዎች መካከል ከተባለው ግለሰብ የፍጥነት መገደቢያ የማታስገጥሙ ከሆነ ከሌላ አቅራቢ የምታስገጥሙ ከሆነም የነዳጅ ድጎማ ተጠቃሚ አትሆኑም የሚል እንደሚገኝበት ማህበሩ ጠቁሟል። የቢሮ ውሳኔ በዘርፉ የተሰማሩ የማህበራት አባላት በህግ የሰጣቸውን በነፃ ገበያ ለተጠቃሚዎች የማቅረብ መብት እንዲሁም የተሽከርካሪ ባለንብረቶችም በነፃ ገበያ በጥራት ዋጋ አወዳድረው የመግዛት እድላቸውን የነፈገ መሆኑን ማህበሩ ገልጿል። ማህበሩ ግለሰቡ ያሰረውን ውል እንዲቋረጥና አባላቱ በነፃ ገበያ የእድል ተጠቃሚ እንዲሆኑም ለጠቅላይ ሚኒስትር ጽህፈት ቤት፣ ለኦሮሚያ ክልል ፕሬዚዳንት ጽህፈት ቤትም፣ ለትራንስፖርትና ሎጂስቲክስ ሚኒስተር፣ ለፍትህ ሚኒስተርና ለፌዴራልና ኦሮሚያ ክልል ጸረ ሙስና ኮሚሽን እንዲሁም ለኢንፎርሜሽን መረብ ደህንነት ቅሬታ ለማስገባት እንደተዘጋጁ ገልጿል። የቴክኖሎጂ አቅራቢዎቹ በኢትዮጵያ ደረጃዎች ኢንስቲትዩት የተረጋገጠ ጂፒኤስ የተገጠመለት የፍጥነት መገደቢያ ቴክኖሎጂ መንግስት በፈቀደላቸው የቀረጥ ነፃ እድል በከፍተኛ የውጭ ምንዛሬ አስገብተው የገበያ እድል በመታገዱ እየከሰሩ መሆኑንም ገልጸዋል። ኢትዮጵያን እያናወጣት ካለው አደገኛ የፖለቲካ ቀውስ ለመውጣት የልዕልና ትግል ጥሪ ማቅረቡን ራዕይ ኢትዮጵያ አስታወቀም። ተቀማጭነቱን በአሜሪካ ያደረገው ራዕይ ኢትዮጵያ በወቅታዊ ጉዳዮች ላይ ባወጣው አስቸኳይ መግለጫ በዘር ማጥፋት፣ በታሪክ ክለሳ፣ በባህልና ሃይማኖት ብረዛ፣ በሀብት ዝርፊያና በርስት ቅሚያ ሀገሪቱ እየተናወጠች ትገኛለች ሲል ገልጿል። በቅርቡ በእስልምና ሃይማኖት ተከታዮችና በኦርቶዶክስ ቤተክርስቲያን ሲኖዶስ ላይ የተነጣጠረ የከፋፍሎ ማዳከም የማፈራረስ ዘመቻ ሀገሪቱ እንደ ድርና ማግ ያስተሳሰሯትን
እሴቶች በተቀነባበረ ስልት እየተበጣጠሱ መሆኑን መግለጫው አመልክቷል። የጥቁር ህዝብ ነጻነት ማንጸባረቂያና መመኪያ የሆነው የአድዋ ድል በአግባቡ እንዳይከበር መደረጉን ያወሳው ራይ ለኢትዮጵያ የባስ ብሎም በቤተክርስቲያን ቅጥር ግቢ ውስጥ በአማኞችና በአድዋ ድል አክባሪዎች ላይ ፋሽስታዊ እርምጃ በመውሰድ አስከፊ የታሪክ ጥቁር ነጥብ መመዝገቡን አስረድቷል። በወለጋ ሰሜን ሸዋና ሌሎች አካባቢዎች የሚኖሩ የአማራ ተወላጆች ከመገደላቸውና ከመፈናቀላቸው በተጨማሪ አሁን ደግሞ በጉራጌና ሌሎች ወገኖች ላይ ተመሳሳይ ወንጀል እየተፈጸመባቸው እንደሚገኝ ቪዥን ኢትዮጵያ ያወጣው መግለጫ አትቷል። ስለሆነም ህዝቡ ከከፋ ችግርና እልቂት ለመታደግ ሀገሪቱን ከተደቀነባት አደገኛ የፖለቲካ ቀውስ ለማዳን ቪዥን ኢትዮጵያ የህልውና ትግል ማቅረቡ ተነግሯል። የአዲስ አበባ ከተማ አስተዳደር ከንቲባ ለአዲስ አበባ ከተማ አስተዳደር ምክር ቤት ያቀረቡትን ሪፖርት አስመልክቶ ከአማራ ብሔራዊ ንቅናቄ የተሰጠ መግለጫ። ንቅናቄያችን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አበቤ መጋቢት 5 ቀን 2015 ዓ.ም ለአዲስ አበባ ከተማ አስተዳደር ምክር ቤት ባቀረቡት ሪፖርት ከአንዳንድ ክልሎች የሚደረገውን ከፍተኛ ፍልሰት መንግስትን በመጣል በኃይል ስልጣንን ለመቆጣጠር ያለመ ነው ሲሉ ሪፖርት ማቅረባቸው ከተለያዩ ሚዲያዎች ዘገባዎችና ከውስጥ ምንጮች አረጋግጧል። ከንቲባዋ በሪፖርታቸው ይህንን መሰል አደገኛ ከፋፋይና የዘር ማጥፋት ወንጀል ቅስቀሳ ማድረጋቸው አገረ መንግስቱን አደጋ ላይ የሚጥልና በማንኛውም መመዘኛ ተቀባይነት የሌለው ዓለም አቀፍ ወንጀል ጥሪ ነው። ዜጎች በነጻነት ተዘዋውረው የመስራትና የመኖር ሰብአዊ መብት ያላቸው መሆኑን ኢትዮጵያ በፈረመቻቸው ዓለም አቀፍ ሰብአዊ መብት ስምምነቶች ድንጋጌዎችና በስራ ላይ ባለ ህገ መንግስት ጭምር የተረጋገጠ ተፈጥሯዊ መብቶች ናቸው። ይሁን እንጂ ከንቲባዋ የኦሮሚያ ሚዲያ ኔትወርክ የተባለው በሚጠራው ጽንፈኛና በአንድ ወቅት መንግስት ራሱ የሽብርተኞች መጠቀሚያ ነው ብሎ በፈረጀው ሚዲያ በተከታታይ የወጡ ቅስቀሳዎች ቅጥያ የሆነ አደገኛ የወንጀል ቅስቀሳ አድርጓል። ዓለም አቀፍ ከተማን በከንቲባነት እመራለሁ ከሚሉ የመንግስት ባለስልጣን እንዲህ አይነት አደገኛ ቅስቀሳ በሪፖርትነት መሰማቱ እስካሁን ሲፈጸም ለነበረው በሰብአዊነት ላይ የተፈጸመው ወንጀል እና እየታወጀ ላለው የዘር ማጥፋት ወንጀል ከለላ የሚሆን አሳፋሪ የወንጀል ድርጊት ጥሪ ነው። በመሆኑ ሁሉም ሀገር ወዳድ ኢትዮጵያውያንና የዓለም አቀፍ ማህበረሰቡ ይህንን አደገኛ የዘር ማጥፋት ወንጀል ቅስቀሳ ትኩረት በመስጠት አስቀድሞ ተገቢውን እርምጃ እንዲወሰድ ታሪካዊ ጥሪ እያደረግን፣ በተለይም የዓለም አቀፍ ማህበረሰቡ ይህንን ባያደርግ በሩዋንዳ የፈጸመውን ታሪካዊ ስህተት የሚደግም መሆኑን ማስረገጥ እንሻለን። በሌላ በኩል የፌዴራል መንግስትም ሆነ ገዢው የብልጽግና ፓርቲ ይህንን አደገኛ የዘር ማጥፋት ወንጀል ቅስቀሳ ያደረጉትን ግለሰብ ከስልጣን እንዲያነሳና ለፍርድ እንዲያቀርብ ጥሪውን እናቀርባለን። መሰል ድርጊት በድጋሚ እንዳይፈጸም መንግስታዊ ማረጋገጫ ጭምር እንዲሰጠን ጥሪ እናቀርባለን ሲል አብን መግለጫውን ፈጽሟል። በመጨረሻም ህብረት ስራ ማህበራት አንድ ኩንታል የተፈጨ ነጭ ጤፍ 5500 ብር ለሸማቾች እያቀረቡ ነው ተባለም። በህብረት ስራ ማህበራት የሚሸጡ የጤፍ ምርቶች ተመን ከ5500 ብር እንዳይበልጥ ስምምነት ላይ መደረሱን የኢትዮጵያ ህብረት ስራ ኮሚሽን አስታውቋል። ኮሚሽኑ ኢኮኖሚያዊ ምክንያት የሌለውና ሰው ሰራሽ የጤፍ ዋጋ ንረት ለማረጋጋት በአዲስ አበባ የሚገኙ የሸማቾች ህብረት ስራ ማህበራት የጤፍ ምርትም ለተጠቃሚው የተፈጨ ነጭ ጤፍ 5500 ብር እያቀረበ መሆኑን ገልጿል። በዚህም መሰረት ሚኒሊክ ሆስፒታል፣ አጋር አራዳ ሸማቾች ህብረት ስራ ዩኒየን፣ ቤተል አካባቢ የሚገኘው ምዕራብ የሸማቾች ህብረት ስራ ዩኒየን፣ ጉለሌ ክፍለ ከተማ አካባቢ የሚገኘው ብስራት ለጉለሌ ሸማቾች ህብረት ስራ ዩኒየን አንድ ኩንታል ነጭ ጤፍ 5500 ብርና ሰርገኛ 5200 ብር ለተጠቃሚው እያቀረበ መሆኑን ገልጿል። ህገወጥ ንግድን የመቆጣጠር ስራ እንደተጠበቀ በየትኛውም ክልል የሚገኙ ኬላዎች እህልን እንዳይዙ ትዕዛዝ እንደተሰጣቸውም ኮሚሽኑ ገልጿል። አድማጭ ተመልካቾቻችን፣ የዛሬ መረጃችን በዚህ ፈጸምን። ከሰዓታት በኋላ በሌሎች መረጃዎች እስክንገናኝ ድረስ በያላችሁበት የዓለም ስፍራ ሁሉ ሰላም፣ ፍቅር፣ አንድነት ከእናንተ ጋር ይሁን።